ሰማኝም ብያለው አንዳርጋቸው ይላል ልቡ ሰላምና አፍቆ ከልጅነቱ ተጨንቆ የራሱን ኑሮ ንቆ ካብሮ አደሞቹ ተባብሮ ጭቆናን ሊታገል ጠንክሮ ተማሪ ያለ ድሮ ነፃነትን ሊያመጣ የሚሰማው ያጣጫ ከወጣ ፋኖ ተሰማራን ዘመረ አስተባበረ መከረ አሉን ሲለው ተሰደደ አገሩን እየወደደ አባይን ተሻግሮ ነጎደ በስደትም አላረፈ የሚያምንበትን ጻፈ በቃኝ አላለም አላኮረፈ በሀገሩ ፍቅር ነዶ ባንዲራዋን ወዶ ያመነበትን ዘከረ ሰሚ ቢያጣም ተናገረ ዘመነ ደርግ ሲጠፋ ልቡን ሞልቶ በተስፋ ከሩቅ መታዘብ ጠልቶ ህልሙን ሊፈታ ጓጉቶ ሰላም አንድነት ተመኝቶ የትውልድ ድርሻ ሊወጣ ከስደት ወደ ሀገሩ መጣ ያቅሙን እየሰጠ በእድገት እየቋመጠ ለአንድ ዓመት ያህል ጎበጠ ግና ዘረኝነት ሲጠነቀር ሲንገፈገፍ ለአገር መስራት ቀርቶ ሲሆንበት ጥሎ ማለፍ ኢትዮጵያዊነት ሲጠፋ አንድ ጎሳ ሲሰፋ ወንበዴ ሀገር ሲመራ ባጥንት ደም ሲጠራራ ታሪኳን ሲያቆሽሹ ጥሬ ሀብቷን ሲያሾሹ ጉቦኝነት ሲበዛ ሀገር ሲሸጥ እንደ ዋዛ አልችልም ጊዜ አንጀቱ ሲጠፋበት እምነቱ ያያዞች አይደራ ሳይበላ አለመላ ቅንጅትን መሰረተ ሚሊዮን ልብ አሸፈተ ወያኔን በካርድ ዘረረ ቢረታቸው ተገረፈን ታሰረ ከሀገሩን ተባረረ የሰላም እምነቱ ተሟጠጠ ተስፋ ግን አልቆረጠ ተቆጣ ነፍጥ አነሳ ያያት አደራ ሳይረሳ ሀገሩን ክብሯን ሊያነሳ ከትግልም ሜዳ ወርዶ እንጨት ፈልጦ ማገዶ ታግሎ ሊያታግል ማለ ኢትዮጵያ ሳትመሸር ኢትዮጵያ ሳትሞሸር ረፍትን አዴ አለ ባንዲሯን አንቆሳመ ልጅ ልጆቹን ገለል አድርጎ አገሩን አስቀደመ ለኔ ናንተ ነጻነት ሲሟገት ቀን ገብሎበት ኮያኔ እጅ ወደቀ ክብር ስራው ደመቀ አይበገሬ ጀግንነቱ ታየ ቆራጥነቱ ለኢትዮጵያ የታመመ ያልሰለቸው ያልደከመ ደሻውን የተወጣ ላመነበት የቆመ እድሜውን በትግል ያገባደደ ባንድነት ፍቅር ያበደ በሰላም ማህተብ ያጌጠ ከዓላማው ያልተለወጠ ስም ሲያወጡ አባ ጽጌ አሉትና አንዳርጌ የጠና ታጋይ በስሙ ለብልጽግናሽ ለክብርሽ ለእድገትሽ መድከሙ እዳ ሆኖበት እንጂ የአባቱን ቃል አክባሪ ሆኖ አይደለም አሸባሪ ፈለጉን ለመከተል የዚህ ጀግና ገናና እርስ በርስ ምቦጫጨቅ ይሄ አመላችን ሳይለቅ እኝን ተባዎች መላቀቅ እንደማይቻል ወቅ መከራህ እንዲያበቃ ያንተም ህሊና ይቃ ሲያጃጅሉ አትጃጃል በአገር ጉዳይ ተቻቻል በምት መንፈስ ሲገዛ ኢትዮጵያዊነት ዘግቶ አንድ ዘር ብቻ ተመርጦ እጅግ ይዘገንናል በኔና በአንተ ጊዜ ባለመስማማታችን የመጣብን አባቤ ማንነትን ሲያጠፉ ጥቅል ጥላሸት እየቀቡ ታሪኳን እየዘረሱ እንዳሻቸው ሲያነቡ በደም የታጠረ አንድነቷን ሲያንቋሽሹ አንጥሬ ጥሯ ሀብቷን አይንህ እያየ ሲያሸሹ ተባብሮ እንጂ ለማለት ለምን አቃተን ዛሬ የትውልድ መካንቱን ኢትዮጵያ ሀገሬ መስጥ እንደበላው እንጨት የተገተረው ወያኔ በታምነኝም ባታምነኝም ያቆየነው አንተና እኔ ለወያኔ ድግመህ መጥገብ ተጠያቂ ካስፈለገ በእኔ እናንተ ስንፍና ነው 23 ዓመት ያደገ ምኒልክ አዋጅ ሲጠሩ ጣሊያንን ከሀገር ሊያበሩ ጉልበት ያለህ በጉልበት እምነት ያለህ በእምነት ተብሎ ነበረ መለከት የተነፋ የኢትዮጵያ አንድነት እንዳይጠፋ ማርያምን ብለው አሉ በትቀር አልምርህም አሉ በማርያም ቀልድ የለምና በዘር ሳይሰባሰብ ተሰበሰበ ጀግና ደም አፍሶ አጥንት ከስክሶ ሙሉ ኢትዮጵያን ላንተ አውርሶ ዛሬ ስትቆራረጥ በተባሎች ስትበጠበጥ እንዴት አስቻለ መቀመጥ
እንድመለስ ይሄ ክብሯ በኢትዮጵያዊነትህ እንድትኮራ በጽጌ ልጅ ይዤሃለሁ ስራ ስራ እንድመለስ ይሄ ክብሯ በኢትዮጵያ ልጅ እንድትኮራ በጽጌ ልጅ ይዤሃለሁ ተባብረ ስራ ስራ አመሰግናለሁ።